የኦሮሚያ ኒውስ ኔትወርክ ሰራተኞች ጋዜጠኛ ና ጋዜጠኛ በቂላ አመኑ ህገ መንግስቱን የሚጥስ ዜናና ፕሮግራም አስተላልፋችኋል በሚል ሰበብ ለአውሮፓውያን አጣጠር በ 221 መጨረሻ የአስቸኳይ ጊዜ አዋጅ በታወጀበት ወቅት ታሰራቸውን እያስታወሰው አለም አቀፉ የጋዜጠኞች ጥበቃ ኮሚቴ ሲፒጃይ ጋዜጠኞቹ እስካሁን በተራዘመ የፍርድ ቤት ቀጠሮ እየተመላለሱ መሆናቸውን ገልጸዋል አለም አቀፉ የጋዜጠኞች ጥበቃ ኮሚቴ ሲፒጃይ ሰኞ 24 ቀን 2014 ዓ.ም ባወጣው መግለጫ የኢትዮጵያ ባለስልጣናት ጋዜጠኛ ደሱዱላና ጋዜጠኛ ከፍተኛ ደቂ ለአመኑ በአስቸኳይ እንዲፈትዋቸውና የክስ ሂደቱ እንዲቋረጥ እንዲሁም የፕረስ ነፃነትን የሚጻረር ጋዜጠኞች ለማያደረገ እስር እንዲቆም አሳስበዋል በአስቸኳይ ጊዜ አዋጅ ወቅት በርካታ ጋዜጠኞች እንደታሰሩ የጠቀመው ሲፒጄ የተወሰኑ ቢለቀቁም ለቀቁም ነጋዜጠኛ ደሱድላ ና ጋዜጠኛ በቂ ለአመኑ እስካሁን በእስር መቆየታቸው እንዳሳሰበው ባወጣው መግለጫ ገልጸዋል ጋዜጠኞቹ ያሉበት ሁኔታ እንዲያሳውቁት ኦሮሚያ ክልል ፖሊስ ኮሚሽነር አራርሳ መርዳሳ ተደጋጋሚ ቢጠይቅም ምላሽ እንዳላገኘ ሲፒጄይ አስታውቋል ተመሳሳይ የኦሮሚያ ክልል ኮሚኒኬሽን ቢሮ ምክትል ቃል አቀባይ አቶ ገመችስ በቀለ ጋዜጠኞቹ የታሰሩበትና ያሉበት ሁኔታ እንዲያብራሩ በስልክ ከሲፒጄይ ጥያቄ ቢቀርብላቸውም ለመመለስ ፈቃደኛ እንዳልሆኑ በመግለጫው ተመላክተዋል ሁለቱ ጋዜጠኞች ለመንግስቱን የሚጥስ ዜናና ፕሮግራም አስተላልፏቸኋል ተብለው እንደ አውሮፓውያን አቆጣጠር መያዝያ 7 ቀን ሁለት ክስ እንደተመሰረተባቸው በቃቸውን አቶ ጉጅና ፍቃዱ ለሲፒጃይ ተናግረዋል ድቤት ቀርበው ጥፈተኛ ከተባሉ እስከ ሶስት አመት እስራት ወይም የሞት ቅጣት እንደሚጠብቃቸው በተከሰሱበት የወንጀለኛ መቅጫ ህጉ ተጠቅሰዋል ብለዋል አለም አቀፉ የጋዜጠኞች ጥበቃ ኮሚቴ በመግለጫው ከወራት ስርዓት በኋላ ሁለቱም ጋዜጠኞች በተከሰሱበት ወንጀል እስከ ቅጣት ሊፈረድባቸው ይገባል የሚለው የአቃቢ ህጉ የክስ መዝገብ ያስደነግጣል ያለው ሲፒጄ ጋዜጠኞቹ የተከሰሱበት አሰማኝ ምክንያት የኢትዮጵያ ባለስልጣናት ወይም ከሳሾቹ ማቅረብ እንዳልቻሉም የዓለም አቀፉ የጋዜጠኞች ጥበቃ ኮሚቴ የምስራቅ አፍሪካ ፕሮግራም አስተባባሪ አንጌላ ኪንታል አስታውቋል ጋዜጠኞች በመሆናችንና ትክክለኛ መረጃ ለህዝብ በማስተላለፋችን ብቻ ነው የታሰር ነው ሲሉም ሁለቱ ጋዜጠኞች በጠበቃቸው በኩል ለሲፒጄ አስረድተዋል ስለሆነም ጋዜጠኛ ደሱ ዱላ ና ጋዜጠኛ በቂላ አመኑ ያለምንም ቅድመ ሁኔታ በአስቸኳይ ክእስር እንዲፈቱና በአንጻሩ ሰብአምት በመጣስ ፍትህ የሚያዛቡ አካላት ተጠያቂ እንዲሆኑ ሲፒጄ በመግለጫው አሳስበዋል ኢትዮጵያ ጋዜጠኞች በማሰርና በማሳደድ እንዲሁም ሚዲያዎች በመዝጋት የፕሬስ ነጻነት በመጋፋት በአፍሪካ በታች ካለ ካለው ሀገራት ከኤርትራ ቀጥላ ሁለተኛ ደረጃ መያዝዋን ይታወቃል